ሰላም ጤና ይስጥልኝ ውድ ሄሎ ደላላ ቤተሰቦች በዛሬው ክፍል ይዤላችሁ የመጣሁት ለኪራይ የቀረበ አፓርትመንት ነው። ይህ አፓርትመንት የሚገኘው በቦሌ ዋና መንገድ አስፋልት ዳር ሲሆን ሰፋ ያለ ሳሎን በተጨማሪ ዳይኒንግ ቴብል ቀለል ካሉ ፈርኒቸሮች ጋር እናገኛለን። ለማጥኛ ለቢሮ እንዲሁም ለተፈለገው አላማ የሚሆን ክፍል በተጨማሪ እናገኛለን። ውብና ቆንጆ የሆነ well furnished kitchen እናገኛለን። በተጨማሪም አንድ ቆንጆ ሽንት ቤት ባለ አንድ መኝታ and master bedroom በተጨማሪም ቆንጆና ውብ የሚስብ master bathroom እናገኛለን። የሚስብ floating vanity black and white colorን መምረጣቸው ውብና ቆንጆ አድርጎታል። በተጨማሪም ቆንጆ የሆነ walking shower አለው። ወጣ ብለን ራሳችንን ሪፍሬሽ የምናደርግበት በረንዳ ያለው ሲሆን ለኪራይ የቀረበበት ዋጋ $1800